ጥምጣም የተመጠመ ሰው ጫት ችግር የለበትም እንዲያው ነቃ ነቃ ያረጋል ቢል እንዳታምነው። ጫት መቃም በሸሪዓ እይታ አስካሪ ነገር ነው ወይ? አይደለም። ሰዎች ያውቃሉ። ሙነሽጥ ነው። የመነቃቃት ስሜት ይሰጣል። ልክ ሰው ቡና ጠጥቶ ነቃ ነቃ እንደሚለው ጫትም ሲቅም የመነሸጥና የመነቃቃት ስሜት ይሰማዋል። የሸሪዓ መመሪያ ውስጥም ስናስገባው ይህ ነገር መርዛማ ነገር፣ ጎጂ ነገር፣ እንደ ሐሽሽ ያለ ነገር አይደለም። አቅልን የሚሰልብና ወደ ሐራም የሚወስድ ነገርም አይደለም። አስካሪ ነገር አይደለም። ስለዚህ በማይጎዳ መልኩ ሰውየው ቢጠቀመው ሐራም አይሆንም። ጫት ጉዳት እንጂ ጥቅም የለውም። የሚጎዳ የማይጠቅም ነገር ሸርዓችንም ይከለክላል። ያለምንም ማቅማማት ሐራም ነው አልኩ። እነዛ ጫት የሚወስዱም ዶክተሮቹም እንዳሉት ጭንቅላትህን ይቀይራል አሉ። ተራ ቅጠል አይደለም። ዑለማዎቻችን ረባንይን የሆኑ ዑለማዎች ማለት ነው፣ ጫት ሐራም ነው አሉ። ቃት ሙሐረም ሊአነሁ ምን አልሙኸድራት ላ የጁዝ በይዑሁ ወላ የጁዝ አክሉሁ ወላ የጁዝ አክሉ ተመን ስለተከታተሉን እናመሰግናለን። ላይክ ማድረገውን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንድደርሶት ከፈለጉ የዩቲዩብ ቻናሉን ሰብስክራይብ ያድርጉ። ሰን በላይና